በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰላም ለኩልክሙ እምአውደ ጥናት ዘግዕዝ የግስ ትምህርት ክፍል 32 ጠቅላላ የመመዘኛ ፈተና ሙሉ መልስ ዛሬ በዚህ በክፍል 32 ትምህርታችን ለክፍል 2 አጠቃላይ የመመዘኛ ፈተና ሙሉ መልስ ሰጣችኋለሁ በሚቀጥለው በክፍል 33 ደግሞ በጥያቄዎቹና በመልሶቻቸው ዙሪያ ሰፋ ያለ ማብራሪያ እሰጣለሁ ማለት ነው እግዚአብሔር አምላክ በሰላም ያቆይን ዛሬ ለጥያቄው ሰፋ ያለ ጊዜ ነው የሰጠኋችሁ በደንብ እንድታነቡት ብዬ ነው ስለዚህ ለእያንዳንዱ መልስ አልሰጥም መልሱ አንድ ጊዜ ያው በቪዲዮ ይተላለፋል በብሎግም ፖስት ይደረጋል መልሶቻቸውን በዚያ ያያያችሁ ማነጻጸር ትችላላችሁ ምክንያቱም ብዙ ሰዎች ስለሆኑ የሰሩት እያንዳንዱ መልስ ማስረዳት ስለማይቻል በዩቲዩብ ቪዲዮ በብሎግ በፌስቡክ እና በመሳሰሉት በጉግል ፕላስም ፖስት አደርጋለሁ በዚያ እየገባችሁ ትክክለኛውን መልስ በማግኘት እናንተ ከሰራችሁት ጋር ማነጻጸር ትችላላችሁ ያሰራችሁም ሰዎች እንደገና መስራቱ ይጠቅማል እንግዲህ በርቱ አሁን ወደ ጥያቄው መልስ በቀጥታ እንሄዳለን ለሚከተሉት 15 ጥያቄዎች ትክክለኛውን መልስ ይስጡ ጥያቄ 1 ዛቲ ጦማረ መልእክት ትብጻ ሀባ አርዲ ኢተልሳነ ግዕዝ በዚህ አረፍተ ነገር ውስጥ የአረፍተ ነገሩን ባለቤት የአረፍተ ነገሩን ማሰሪያ አንቀጽ የጦማረን ቅጽል ይናገሩ ይላል ጥያቄው ወደ 3 መልሶች አሉት ማለት ነው አንደኛው ጥያቄ 3 ጥያቄዎች አሉት 3 መልሶች አሉት ያረፍተ ነገሩን ባለቤት የሚለው ያረፍተ ነገሩ ባለቤት ጦማር የሚለው ቃል ነው ያረፍተ ነገሩን ማሰሪያ አንቀጽ የሚለው ደግሞ ትብጻ የሚለው ማሰሪያ አንቀጽ ነው የጦማርን ቅጽል ይናገሩ የሚለው ደግሞ ዛቲ የሚለው ቃል የጦማር ቅጽል ነው ስለዚህ ግልጽ ለማድረግ የጥያቄ አንድ መልስ ጦማር ትብጻ ዛቲ የሚሉት ናቸው ጥያቄ 2 አበይት አናቅጽ የሚባሉትን አራት ግሶች ሰበሃ በሚለው ግስ ምሳሌ ያሳዩ አራት አበይት አናቅጽ አሉ ማለት ነው አበይት አናቅጽ ማለት ታላላቅ ማሰሪያ አንቀጾች ወይም ግሶች ማለት ነው ሰበሃ የሚለውን ግስ ተጠቅመን አራቱን እንናገራለን ስለዚህ ሰበሃ ሐላፊ ነው ይሰብ ትንቢት ነው ይሰብ ዘንድ ነው ይሰብ ትእዛዝ ነው በመሆኑም አራት መልሶች ነው ያለው ምክንያቱም አራቱን አበይት አናቅጽ ስለተባል አራቱ አበይት አናቅጽ የሚባሉት ሐላፊ ትንቢት ዘንድና ትእዛዝ ናቸው ብዙ ጊዜ ዘንድ አንቀጽና ትእዛዝ አንቀጽ በአነባበብና በፊደል አንድ ናቸው በትርጉም ግን ይለያያሉ የጥያቄ ሁለት መልስ ባጭሩ ሰበሃ ይሰብ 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 ቀደም ተከተሉም የመጀመሪያው ሐላፊ ነው ሁለተኛው ትንቢት ነው ሶስተኛው ዘንድ ነው አራተኛው ትእዛዝ ነው ጥያቄ 3 አይማድ የሚባሉት ስንት ናቸው ስማቸውንም ይጥቀሱ ሁለት ጥያቄ ነው ያለው አይማድ ስንት ናቸው ስንት እንደሆኑን መልሳለን ስማቸውን ደግሞ እንዘረዝራለን አይማድ ማለት ምሰሶዎች ማለት ነው አምድ አንድ ሲሆን አይማድ ደግሞ ምሰሶ ማለት ነው አንድ ነገር ምሰሶ አንድ ነገር ቀጥ አርጎ እንደሚይዝ ሁሉ አይማድ የሚባሉት ማንኛውንም ያነጋገር ሂደት አጠቃለው የያዙ ናቸው ንግግር ሁሉ በእነሱ ውስጥ ያለ ነው ማለት ነው ስለዚህ አይማድ የሚባሉት ስንት ናቸው ለሚለው 5 ናቸው ስማቸው
ማን ማን ይባላል ለሚለው ደግሞ አድራጊ አስደራጊ አስደራራጊ ተደራጊና ተደራራጊ ይሄ ማለት በግዕዝ ባለፈው በመሳሌ ተመረነዋል ለምሳሌ ቀተለ የሚለውን ግስ ብንወስድ ቀተለ የሚለው አድራጊ ይባላል አቅተለ የሚለው አስደራጊ ይባላል አስተቃተለ የሚለው አደራራጊ ይባላል ተቀተለ የሚለው ተደራጊ ተቃተለ የሚለው ደግሞ ተደራራጊ ንግግር ሁሉ በእንደዚህ ውስጥ ይጠቃለላል ማለት ነው ለዚህ ነው አይማድ የተባሉት ጥያቄ 4 አስራው የሚባሉት ሆሄያት ስንት ናቸው ስማቸውንም ይጥቀሱ አስራው ማለት ስሮች ማለት ነው ስሩ አንድ ሲሆን አስራው ለብዙ ስንት ናቸው ለሚለው አራት ናቸው አስራው አራት ናቸው ስማቸው ማን ማን ነው እነዚህ አስራው የሚባሉት ሆሄያት ናቸው ወይም ፊደላት ናቸው ወይም ቀለማት ናቸው ፊደል ቀለም ሆሄ ማለት አንድ ነጠላ ፊደል ማለት ነው ነጠላ ቀለም ስለዚህ አራት ናቸው ስማቸው ይ ት ን እና እ የሚሉት ናቸው ከግስ መጀመሪያ ላይ እየገቡ አንድ ነገር እንደባይድ የሚያገለግሉ ናቸው ይሄን በሰፊው ለብቻው እንማራለን ማለት ነው መልሱ ግን አራት ናቸው ስማቸውም ይ ት ን እና እ ናቸው ጥያቄ 5 ኢታንስ ዘኢያን ወርከ ማለት ምን ማለት ነው ኢታንስ ዘኢያን ወርከ ማለት ያላስቀመጥከውን አታንሳ ማለት ነው ኢታንስ ማለት አንሳ አነሳ ነው ታንስ ማለት ታነሳለህ ማለት ነው ወይም አንስ ማለት አንሳ ማለት ነው ኢ የሚለው አፍራሽ ሲጨመር አታድርግ ማለት ነው አታንሳ ማለት ነው ኢታንስ ማለት አታንሳ ዘኢያን ወርከ አሁንም ዚ ያለች ያላስቀመጥከውን ማለት ነው አንወርከ አስቀመጥከ ነው ኢያን ወርከ ማለት ደግሞ አላስቀመጥክም ማለት ነው አሁን እዚ በጣም ሊጠኑ የሚገባቸው መሰረታዊ የሆኑ አገባቦች ወይንም ግራመሮች አሉ እዚ ላይ እነሱን ሌላ ጊዜ እናያለን ባጭሩ ግን ኢታንስ ዘኢያን ወርከ ማለት ያላስቀመጥከውን አታንሳ ማለት ነው ኢ አፍራሽ ይባላል ታንስ ደግሞ ግስ ነው አታንሳ ማለት ነው ዘ አገባብ ነው አብይ አገባብ ይባላል ታላቅ አገባብ ማለት ነው አብይ አገባብ የሚባለው አንድን አንቀጽ ወይንም ማሰሪያ እንዳያስር የሚከለክል ማለት ነው ለምሳሌ አሁን ዘ ባይኖር ኢያን ወርከ ብለን ብናነበው አላስቀመጥክም ማለት ነው ስለዚህ ኢያን ወርከ ማለት አላስቀመጥክም ማለት ሲሆን ዘኢያን ወርከ ሲሆን ያላስቀመጥከውን እዚ ላይ አንድ አረፍተ ነገር ሊኖረው የሚገባው አንድ ማሰሪያ አንቀጽ ነው ስለዚህ ኢታንስ ዘኢያን ወርከ በሚለው አረፍተ ነገር ውስጥ ሁለት አናቅጽ አሉ ኢታንስም አታንሳ ማለት ነው ኢያን ወርከ የሚለውም አላስቀመጥክም ማለት ነው ስለዚህ ሁለቱን ዘን ብናስወጣው ሁለቱም ሊያስሩ ይችላሉ ምን ብለን እናነባዋለን ዘባይኖር አታንሳ አላስቀመጥክ ማለት ነው ሁለት ማሰሪያ አንቀጽ አይሆንም ስለዚህ ኢታንስ ዘኢያን ወርከ ስንል ግን ያላስቀመጥከው ነገር አታንሳ ማለት ነው ስለዚህ የዘ ስራ ኢያን ወርከ አላስቀመጥክም ብሎ እንዳያስር ከለከለው ማለት ነው እንደገና ደግሞ ሁለተኛው ስራው ያላስቀመጥከው ያልነው ነገር ምንድነው ያላስቀመጥከው ነገር የምንለው ነገሩ በዘው ውስጥ ተሰውሮ ይገኛል ይሄ ባሁኑ ደረጃችን ለኛ ስለሚከብደን ለወደፊቱ በሰፊው እንማራለን በዚህ ጥያቄያችንን ለመመለስ ግን ኢታንስ ዘኢያን ወርከ ማለት ያላስቀመጥከውን አታንሳ ወይም ያላኖርከውን አታንሳ አትውሰድ ማለት ነው ይሄ ጥሬ ቃሉ ሲሆን መልእክቱ ይሄ ሃይማኖታዊ ቃል ነው መልእክቱ ምንድነው የሰውን ነገር አትውሰድ ማለት ነው አትስረቅ ማለት ነው ያንተ ያልሆነውን ነገር አትመኝ ወይም አትውሰደው ለማለት ነው እንጂ የወደቀ ነገር አይተህ አንተ ስላላስቀመጥከው እንዳታነሳው እዚያው ወድቆ ይቅር ማለት አይደለም ያንተ ያልሆነውን ነገር አትውሰድ ማለት ነው ጥያቄ 6 በአምስተኛ ተራ ቁጥር ላለው አረፍተ ነገር ትእዛዝ ሰጪውንና ትእዛዝ ተቀባዩን በተውላጠ ስሞች ይናገሩ ይላል በአምስተኛ ተራ ቁጥር ላለው አረፍተ ነገር ትእዛዝ ሰጪውንና ትእዛዝ ተቀባዩን በተውላጠ ስሞች
ይቅርታ በተውላጥ ስሞች ይናገሩ። አምስተኛው ተራ ቁጥር ማን ነው? አሁን ኢታንስ ዘያን ወርከ ብለን ያነበብነው ነው ማለት ነው። ትእዛዝ ሰጪውንና ትእዛዝ ተቀባዩን ተናገር ነው የሚለው። ምክንያቱም ይህ አረፍተ ነገር ትእዛዝ ነው። ኢታንስ ማለት አታድርግ ወይም አታንሳ ማለት ነው። ትእዛዝ ነው ይሄ። ትእዛዝ ሰጪው ማን ነው? አታንሳ ወይም አታንሱ በሚል ጊዜ እኔ ትእዛዝ ሰጪው ማን ነው? እኔ ነኝ። ስለዚህ አነ የሚለው ትእዛዝ ሰጪ ነው። ተውላጠ ስም ይባላል። የስም ተለዋጭ ማለት ነው። በስም ትክም ይገባ። መልሱ ትእዛዝ ሰጪው አነ የሚለው ነው ወይም ንህነም ሊሆን ይችላል። አነ ወይም ንህነ በሌላ አባባል አንደኛ መደብ ተውላጠ ስሞች ትእዛዝ ሰጪዎች ናቸው። ቀጥተኛ ትእዛዝ የሚሰጡ። አሁን ሁለት ሰዎች ቆመው አታንሱ ማለት ይችላሉ። ባንድ ጊዜ አንዱ ሰው ቆሞ አታንሱ አታንሳ ማለት ይችላል። አንዲት ሴት አታንሳ ማለት ትችላለች። አንድ ወንድም ማለት ይችላል። ስለዚህ አነ ንህነ የሚሉት ማለት አንደኛ መደብ ሴትም ወንድም ትእዛዝ መስጠት ይችላሉ። ትእዛዝ ሰጪዎቹ አነ ወይንም ንህነ የሚሉት ተውላጠ ስሞች ሲሆኑ፣ ትእዛዝ ተቀባዩ ደግሞ ሁለተኛ መደብ ነው። አንተ፣ አንቲ፣ አንትን፣ አንትሙ የሚሉት ትእዛዝ ተቀባይ ይሆናሉ። ከዚህ ላይ ግን አንተ ብቻ ነው ትእዛዝ ተቀባዩ። ምክንያቱም ለወንድ አንቀጽ ለቅርብ ስለሆነ ኢታንስ ኢታንስ አላለም፣ ኢታንሱ አላለም። ስለዚህ ኢታንስ ስለሚል ትእዛዝ ሰጪው ማን ነው? ትእዛዝ ተቀባዩ አንተ የሚባለው ተውላጠ ስም ነው። አንተ አታንሳ አልኩት ማለት ነው። ባጭሩ ለዚህ ለጥያቄ ስድስት መልሳችን ትእዛዝ ሰጪው አነ ወይንም ንህነ የሚሉት ተውላጠ ስሞች ሲሆኑ ትእዛዝ ተቀባዩ ደግሞ አንተ የሚለው ነው ማለት ነው። ጥያቄ ሰባት አስማት ማለት ምን ማለት ነው? ብዙ ጊዜ በተለምዶ አስማት ሲባል መተት፣ የጥንቆላ ስራ ምናምን ተብሎ ይወሰዳል። ግን አስማት ማለት ስሞች ማለት ነው። ስም በግዕዝም በአማርኛም አንድ ነው። የግዕዝ ቃል ነው። ስም የግዕዝ ቃል ነው። መጠሪያ ማለት ነው። በአማርኛም ግን ተለምዶ በአማርኛም ስም ነው፣ በግዕዝም ስም ነው። ወደ ብዙ ሲቀየር ግን ከአማርኛ ይለያል ማለት ነው። አስማት ይባላል ስሞች ማለት ነው። ስለዚህ ስም የሚለው ሲበዛ አስማት ይባላል። መልሳችን ስሞች የሚለው ነው። የሚከተሉትን ወደ ግዕዝ ቋንቋ ይቀይሩ ይላል። ስምንተኛው ከስምንተኛ እስከ አስራ አንደኛ ያሉት ማለት ነው። ስለዚህ ስምንተኛው ጥያቄ መመሪያው ምንድን ነው? የሚከተሉትን ወደ ግዕዝ ቋንቋ ይቀይሩ ነው የሚለው። ስለዚህ ጥያቄ ስምንት እንደምን አደርክ ወንድሜ የሚለውን ወደ አማርኛ ስንቀይረው እፎ ሀደርከ እሁየ ወይም እሁየ እፎ ሀደርከ ማለት እንችላለን። ወደ ኋላ ቀይረን ማለት ነው። በግዕዝ ቋንቋ መጠየቂያ ቃሉ መጀመሪያም መጨረሻም ሊገባ ይችላል። ባለቤቱ የአረፍተ ነገሩ ባለቤት ማለት ነው። ስለዚህ እፎ ሀደርከ እሁየ እሁየ እፎ ሀደርከ ማለትም እንችላለን። ጥያቄ ዘጠኝ ልጅሽ የት ነው እህቴ የሚለው አይቴ ውእቱ ወልድኪ እህቴ ወይንም እህቴ አይቴ ውእቱ ወልድኪ። ጥያቄ ዘጠኝ ልጅሽ የት ነው እህቴ የሚለውን ወደ ግዕዝ ስንቀይረው አይቴ ውእቱ ወልድኪ እህቴ ወይም እህቴ አይቴ ውእቱ ወልድኪ። ጥያቄ አስር እንደምን አደሩ እናቴ እፎ ሀደርኪ እምየ ወይንም እምየ እፎ ሀደርኪ። እዚህ ላይ በአማርኛው እንደምን አደሩ እናቴ ነው የሚለው። አንቱት አለ ማለት ነው፣ የአክብሮት አጠራር። በግዕዝ ቋንቋ የአክብሮት አጠራር የለም። ስለዚህ እፎ ሀደርኪ እምየ ነው የምንለው ማለት ነው። ጥያቄ 11 ለምን መጣችሁ ወንድሞቼ? መልስ ለምን ትመጻይክሙ አሃውየ ወይንም አሃውየ ለምን ትመጻይክሙ ማለት እንችላለን። ጥያቄ 12 ቅድመ ሰለስቱ ዓመታት ፈለስኩ እምነ ብሔርየ ከመ እሁር ሀበ ሀገረ ባይድ ወድኅረ ክልኤቱ አውራህ እትመየጥ መንገለ አዝማድየ ባህቱ አቡየ ይቤለኒ ኢትትመየጥ ሀበ ዝንቱ ሀገር። ከዚህ በላይ ባለው ምንባብ ውስጥ ተጠቅሰው የሚገኙትን አምስት ግሶች ወይንም አናቅጽ ለይተው በማውጣት የእያንዳንዱን ግስ አይነት ይናገሩ። አይነት ሲባል ጊዜውን ማለት ነው። ኃላፊ ነው፣ ትንቢት ነው፣ የመሳሰሉትን።
ስለዚህ ከዚህ በላይ ባነበብኩት አረፍተ ነገር ውስጥ አምስት ግሶች ይገኛሉ። እነዚያ ግሶች ምን አይነት እንደሆኑ ማውጣት ነው። አንድ ጊዜ ደግሜ ያነብላችኋለሁ። ቅድመ ሰለስቱ አመታት ፈለስኩ እምነ ቢሄሬ ከመ እሁር ሀባ ሀገረ ባይድ ወድህረ ክልኤቱ አውራህ እትመየጥ መንገል አዝማዴ ባህቱ አቡየ ይቤለኒ ኢትትመየጥ ሀበዝንቱ ሀገር። እሺ፣ በዚህ አረፍተ ነገር ማለት በዚህ ምንባብ ውስጥ አምስት ግሶች አሉ ብለናል። እነዚያ ግሶች ምን አይነት ጊዜን የሚገልጡ ናቸው ነው ጥያቄው። አንደኛው ግስ ፈለስኩ የሚለው ነው። ፈለስኩ ማለት ተሰደድኩ ማለት ነው። ቅድመ ሰለስቱ አመታት ፈለስኩ ምነ ቢሄርየ ከሶስት አመታት በፊት ከሀገር የተሰደድኩ ማለት ነው። እሁር ቀጥሎ ያለው ግስ እሁር የሚለው ነው። ምነ ቢሄርየ ካለ በኋላ ከመ እሁር ሀበ ቢሄረ ባይድ ወደ ባይድ ሀገር ወይም ወደ ሌላ ሀገር ለመሄድ ከሶስት አመት በኋላ ተሰደድኩ ነው የሚለው። ይቅርታ፣ ስለዚህ ከመ እሁር ሀበ ቢሄረ ባይድ ማለት እሁር የሚለው እህድ ዘንድ ማለት ነው። ከመ የሚለውም ዘንድ እንዲሆን ያደረገው ማለት ነው። እሁር ራሱ ዘንድ አንቀጽ ነው። እንደገና ከመ የሚለውም ዘንድ የሚል ትርጉም ያለው አገባብ ነው። ከመ ከዘንድ አንቀጽ ላይ ሲወድቅ እንዳዳማቂ ነው የሚሄደው። ባጭሩ ዘንድ አንቀጽ ነው ማለት ነው እሁር የሚለው። ቀጥሎ ያለው ግስ እትመየጥ የሚለው ነው። ወድህረ ክልኤቱ አውራህ እትመየጥ መንገል አዝማዴ ከሁለት ወራት በኋላ ወደ ዘመዶች እመለሳለሁ ነው የሚለው። ስለዚህ እትመየጥ የሚለው ግስ ትንቢት ነው ማለት ነው። ምክንያቱም ከሁለት ወራት በኋላ እመለሳለሁ ነው የሚለው። ቀጥሎ ያለው ግስ ይቤለኒ የሚል ነው። ወድህረ ክልኤቱ አውራህ እትመየጥ መንገል አዝማዴ ከሁለት ወር በኋላ ወደ ዘመዶች እመለሳለሁ። ባህቱ አቡየ ይቤለኒ ኢትትመየጥ ነገር ግን ባህቱ ማለት ነገር ግን ማለት ነው። አቡየ ይቤለኒ ኢትትመየጥ አባቴ እንዳትመለስ አለኝ ነው የሚለው። ከሁለት ወር በኋላ ወደ አገር እመለሳለሁ ብዬ ነበር፣ ግን አባቴ እንዳትመለስ አለኝ ነው የሚለው። ስለዚህ ይቤለኒ ማለት ሐላፊ አንቀጽ ነው። ምክንያቱም እንዳትመለስ አለኝ ነው የሚለው። ኢትትመየጥ ደግሞ ትእዛዝ አንቀጽ ነው። እንዳትመለስ ሲል ሰውየው በቃ አዘዘ ማለት ነው። አሁን ልጁ ምን አለ? አባቴ እንዳትመለስ ብሎኛል ነው የሚለው፣ ወደዚህ ሀገር እንዳትመለስ። ስለዚህ ምንባውን አንድ ጊዜ ልተርጉምላችሁ። ቅድመ ሰለስቱ አመታት ፈለስኩ እምነ ብሔሬ የከመ እሁር ሀበ ሀገረ ባይድ ከሶስት አመታት በፊት ወደ ባይደ ሀገር ወይም ወደ ሌላ ሀገር ስደት እንደማለት ነው። እህድ ዘንድ ከሀገር የተሰደድኩ ከሁለት ወር በኋላ ለመመለስ ወሰንኩ ማለት ነው። ወደ ረክልኤቱ አውራህ እትመየጥ መንገል አዝማዴ ከሁለት ወራት በኋላ ደግሞ ወደ ዘመዶቼ እመለሳለሁ። ነገር ግን ባህቱ አውየ ይቤለኒ ኢትትመየጥ ሀበዝንቱ ሀገር ነገር ግን አባቴ ወደዚህ ሀገር እንዳትመለስ አለኝ ነው የሚለው። ባጭሩ መልሳችን ፈለስኩ ሀላፊ ነው፣ እሁር ዘንድ ነው፣ እትመየጥ ትንቢት ነው፣ ይቤለኒ ሀላፊ ነው፣ ኢትትመየጥ ትእዛዝ ነው። በመሆኑም ሀላፊ አንቀጽ፣ ዘንድ አንቀጽ፣ ትንቢት አንቀጽ፣ ሀላፊ አንቀጽ፣ ትእዛዝ አንቀጽ ናቸው እነዚህ አምስቱ ማለት ነው። የተጠየቅነው ጥያቄ መልሱ ይህንን ይመስላል። ጥያቄ 12 ከአራቱ አበይት አናቅጽ ውስጥ በቀጥታ ራሱን ችሎ የአረፍተ ነገር ማሰሪያ መሆን የማይችለው ግስ የትኛው ነው? ስሙን ይጥቀሱ። ከአራቱ ግሶች ውስጥ ራሱን ችሎ ማሰር የማይችለው ዘንድ አንቀጽ ነው። በአማርኛ እንኳ ይህን አደርግ ዘንድ ምን ማለት አለ? ለምሳሌ እጠግብ ዘንድ መብላት አለብኝ፣ እረካ ዘንድ መጠጣት አለብኝ፣ እድን ዘንድ መጸለይ አለብኝ። ስለዚህ ዘንድ አንቀጽ የሚባለው አንቀጽ በቀጥታ ራሱን ችሎ አያስርም፣ ሌላ ተጨማሪ አንቀጽ ያስፈልገዋል። በመሆኑም ጥያቄ 12 መልሳችን ዘንድ አንቀጽ የሚል ነው። ጥያቄ 13 ወለተ ማርያም ለብሰት ጸሊመ ልብሰ በዚህ አረፍተ ነገር ውስጥ ጸሊም የሚለው ቃል የሚቀጸለው ለማን ነው ወይንም የሚገልጠው ማንን ነው? አሁን እዚህ ገላጭ ቃል ነው። አንቀጽ ማን ነው? ቅጽል ማለት አንድን ነገር በደንብ አድርጎ የሚያስረዳ የሚተርክ ማለት ነው። ለምሳሌ ረዥም ሰው ብል የሰውየውን አቋም ነው የምናገረው ማለት ነው። ነጭ ፈረስ ብል
የፈረሱን ቀለም ምን አይነት እንደሆነ ነው የምናገረው ማለት ነው። ስለዚህ ቅጽል ማለት በግዕዝ ነው፣ ገላጭ ማለት በአማርኛ ነው፣ በእንግሊዘኛ አድጀክቲቭ የሚባለው ነው። ስለዚህ በዚህ አረፍተ ነገር ውስጥ ወለተ ማርያም ለብሰት ጸሊመ ልብሰ ነው የሚለው። ጸሊም የሚለው ቃል የሚገልጸው ወይንም የሚቀጸለው ለማን ነው? ለልብሱ ነው። ወለተ ማርያም የለበሰችውን ልብስ ነው የሚነግረን ያለ። ምን አይነት ልብስ ነው የለበሰችው? ጥቁር ልብስ። ስለዚህ ለልብስ ይቀጸላል ማለት ነው። የልብስ ቅጽል ነው ማለት ነው። ጥያቄ 14 ጸልዩ በእንተ ሰላመ ቤተ ክርስቲያን። የዚህ አረፍተ ነገር ማሰሪያ አንቀጽ ቀዳማይ፣ ካልአይ፣ ሳልሳይ ወይስ ራብአይ አንቀጽ የትኛው ነው ይላል። የዚህ አረፍተ ነገር ማሰሪያ ምንድን ነው? ጸልዩ በእንተ ሰላመ ቤተ ክርስቲያን። በመጀመሪያ ደረጃ የአረፍተ ነገሩ ማሰሪያ የትኛው ነው? ጸልዩ የሚለው ነው። ጸልዩ የአረፍተ ነገሩ ማሰሪያ ነው። ስለዚህ ራብአይ አንቀጽ ነው። ሳልሳይም ተብሎ ይጠራል፣ ራብአይም ተብሎ ሊጠራ ይችላል። ሳልሳይ የሚባለው ከዘንድ አንቀጽ ጋር በንባብ ተመሳሳይ ስለሚሆን ሳልሳይ ይባላል። ትእዛዝ አንቀጽ በቦታ አቀማመጥ ደግሞ ራብአይ ይባላል፣ አራተኛ ወይም ሶስተኛ ለማለት ነው። በዚህ እንትናችን ግን አረፍተ ነገር ላይ የተጠየቅነው ጥያቄ ራብአይ፣ ሳልሳይ፣ ካልአይ የሚል ጥያቄ ስለሆነ መልሳችን ራብአይ ይሆናል፣ ወይም ትእዛዝ አንቀጽ ነው፣ ራብአይ ነው፣ አራተኛ ማለት ነው። በአራተኛ ተራ ቁጥር የሚገኝ ለማለት ነው። ጥያቄ 15 እግዚአብሔር ይባርኪ ወያብርህ ገጾ ላኤሌኪ ምን ማለት ነው? ይህ ቃል የሚባለው ካህኑ ወይም ቄሱ ምእመናንን ሲያሳልም የሚያውጀው አዋጅ ነው። ስለዚህ ሴት ጾታን ሲያሳልም፣ ሴትን ሲያሳልም ካህኑ እግዚአብሔር ይባርኪ ወያብርህ ገጾ ላኤሌኪ እያለ ማሳለም አለበት። ትርጉሙ እግዚአብሔር ይባርክሽ ፊቱንም ያብራልሽ ወይንም ፊቱንም በአንቺ ላይ ያብራ ማለት ነው። ለወንድ ከሆነ እግዚአብሔር ይባርከ ወያብርህ ገጾ ላዕሌከ ይላል ማለት ነው። ይሄ ግን ለሴት አንቀጽ ነው። ጥያቄ 16 ኦ ድንግል ምልዕተ ውዳሴ። በዚህ አረፍተ ነገር ውስጥ ድንግል የሚለው ቃል ስንተኛ መደብ ነው? ኦ ድንግል ምልዕተ ውዳሴ። ስለዚህ ጥያቄው ድንግል የሚለው ስንተኛ መደብ ነው? ሁለተኛ ነው። መልሱ ሁለተኛ መደብ ነው። እንዴት ብሎ ሁለተኛ መደብ ሆነ? አሁን ካህኑ ኦ ድንግል ምልዕተ ውዳሴ ቢል ምስጋናን የተመላሽ ድንግል ሆይ ማለት ነው። ይህን የሚለው በቅዳሴ ጊዜ ካህኑ ሲጸልይ ነው ይህን የሚናገር። ስለዚህ ልክ እመቤታችን ከፊት ለፊቱ እንዳለች አድርጎ ድንግል ሆይ ምስጋናን የተመላሽ ነች ሲል ተናጋሪው አንደኛ መደብ ነው፣ የሚነገረው ወይም ጸሎቱ የሚቀርብለት ሁለተኛ መደብ ነው። ምን ማለት ነው? ሁለት ክፍሎች ፊት ለፊት እየተያዩ ሲነጋገሩ የሚናገረው አንደኛ መደብ ነው፣ የሚሰማው ሁለተኛ መደብ ነው። ምን ጊዜም ለምሳሌ ባጭሩ እኔ አሁን የማስተምረው ልክ እናንተ ከፊት ለፊት የሆናችሁ እንደምታዳምጡኝ አድርጌ ነው የምናገረው። በመሆኑም እናንተ ሁለተኛ መደብ ናችሁ፣ እኔ አንደኛ መደብ ነኝ። አንቺ እያልኩ ስናገር አንቺ የምላት አንዷ ሴት ሁለተኛ መደብ ናት። አንተ እያልኩ ስናገር ያ አንተ የምለው ሰው ሁለተኛ መደብ ነው። እናንተ እያልኩ ስናገር ደግሞ እናንተ ሁለተኛ መደብ ናችሁ። በመሆኑም ተናጋሪ አንደኛ መደብ ነው፣ ሰሚ ሁለተኛ መደብ ነው። ስለዚህ ድንግል የሚለው ቃል ሁለተኛ መደብ ነው ይባላል። ወይም በተውላጠ ስም ሲቀመጥ አንቲ የሚለው ነው ማለት ነው። ጥያቄ 17 እፎ ሀደርከ ወይም ሀደርኪ ወይንም ሀደርክሙ ወይንም ሀደርክን። ለዚህ ቃል መልሳችን ሊሆን የሚችለውን በግዕዝ ይጻፉ ይላል። ለምሳሌ አሁን እኔ እናንተን እፎ ሀደርክሙ አሃውየ ወይንም እፎ ሀደርክን አሃቴ ወይንም እፎ ሀደርከ እሁየ ወይንም እፎ ሀደርኪ እህቴ ብል እንደምን አደርሽ እህቴ፣ እንደምን አደርክ ወንድሜ፣ እንደምን አደራችሁ ወንድሞቼ፣ እንደምን አደራችሁ እህቶቼ፣ ወይንም በአጠቃላይ እንደምን አደራችሁ ወገኖቼ ብል መልሳችሁ ምንድን ነው የእናንተ? እግዚአብሔር ይሰባህ፣ እግዚአብሔር ይመስገን። ምናልባት እፎ ሀደርከ እሆየ ልትሉኝ ትችላላችሁ መልሳችሁ። ያም መልስ ሊሆን ይችላል። ያን የመለሰ ሰው ካለ
ግን በባህላችን እኛ በእምነታችን እንደምን አደርክ ሲባል እግዚአብሔር ይመስገን እንላለን። ከዚያ ቀጥሮ ነው አንተስ እንደምንህ የሚባለው ማለት ነው። ስለዚህ እፎ ሀደርከ እሁየ እፎ ሀደርክሙ አሁየ ብትሉ መልስ ይሆናል። ግን ትክክለኛው መልስ እግዚአብሔር ይሰባህ የሚለው ነው። ጥያቄ 19 አርዌ ምድር አስፈጠተኒ ወበላይኩ። ይህንን የተናገረችው ሔዋን ናት። እግዚአብሔር አዳምን ለምን ጸበለስን ለምን በላህ ብሎ ሲጠይቀው ሔዋን አሳተችኝ አለው። አንተ እንድትረዳኝ የሰጠኸኝ ሔዋን ወይም ያቺ ሴት አሳተችኝ ሲለው እግዚአብሔር ወደ ሔዋን ሂዶ ሔዋንን ሲጠይቃት ደግሞ አርዌ ምድር አስፈጠተኒ ወበላይኩ አለችው። የምድር አውሬ ወይም እባብ አሳሳተችኝ በላሁም አለችው። ይሄ ነው እንግዲህ ትርጉሙ በዘፍጥረት የሚገኝ ነው። አርዌ ምድር አስፈጠተኒ ወበላይኩ። በዚህ አረፍተ ነገር ማለትም በ19ኛው ጥያቄ አስፈጠተኒ የሚለው ቃል መሰረታዊ ግሱ ማን ነው? ትርጉሙስ ምን ማለት ነው? አስፈጠተኒ የሚለው ቃል ራሱ ወይም ራሱን ይችላል ወደ አማርኛ ሲተረጎም ምን ማለት ነው? ስለዚህ ሶስት መልሶች ያስፈልጉናል። በዚህ አረፍተ ነገር ላይ አስፈጠተኒ የሚለው ቃል መሰረታዊ ግሱ ማን ነው ለሚለው ጥያቄ በግዕዝ ቋንቋ ምን ጊዜ መሰረታዊ ግስ የሚሆነው ለአንድ ወንድ ለሶስተኛ መደብ ሐላፊ አንቀጽ ነው መሰረታዊ ግስ የሚሆነው። መሰረታዊ ግስ ማለት ለምሳሌ ዲክሽነሪ ወይም መዝገበ ቃላት ገልጠን የግዕዝን ቃላት ብንፈልግ መጀመሪያ ተጽፎ የምናገኘው አንድ ግስ በሐላፊ አንቀጽ በሶስተኛ መደብ ነው። ለምሳሌ ቀደሰ ብንል እሱ አመሰገነ ማለት ነው። በመሆኑም ያስፈጠተኝ የሚለው መሰረታዊ ግስ ምንድነው? አስፈጠ አሳሳተ ማለት ነው። አስፈጠ የሚለው ነው መሰረታዊ ግሱ። ከዚያ በኋላ ሲበዛ ለብዙ አስፈጡ ይላል፣ ለአንዲት አስፈጠት ይላል፣ ወይም እኔ ስናገር አስፈጠተኝ፣ አስፈጠኒ፣ አስፈጡኒ ማለት ይችላል። ስለዚህ መልሳችን ለመጀመሪያው ጥያቄ መሰረታዊ ግሱ አስፈጠ የሚለው ነው። ትርጉሙ አሳሳተ ማለት ነው። አሳሳተችኝ ደግሞ ትርጉሙን ምንድነው ትርጉሙ ለሚለው አሳሳተ ማለት ነው። መሰረታዊ ቃሉን ነው የተረጎመው። አስፈጠተኝ የሚለው ቃል ራሱን ይችላል ወደ አማርኛ ሲተረጎም ምን ማለት ነው የሚለው እንዳለ አስፈጠተኝ ማለት አሳሳተችኝ ማለት ነው። ምክንያቱም ሔዋን የምትናገረው ስለ አንዲት በሴት ጾታ ስለምትጠላት እባብ ነው የምትናገረው። ስለዚህ አስፈጠተኝ ይሆናል ማለት ነው። ጥያቄ 20 ገንጠለ ማለት ምን ማለት ነው? ገለበጠ ማለት ነው ባጭሩ። ገንጠለ ማለት ገለበጠ ማለት ነው። ጥያቄ 21 መርዳ ግዕዝ አእመረ ልሳነ ግዕዝ ወቅኔ ተሚሄሮ እምና አውደ ጥናት ዘግዕዝ ምን ማለት ነው? ባጭሩ ይሄ የግዕዝ ተማሪ የግዕዝን ቋንቋና ቅኔን ከአውደ ጥናት ተምሮ አወቀ ማለት ነው። ጥያቄ 22 ንግሩኒ ስማ ለብእሲት ምን ማለት ነው? ንግሩኒ ስማ ለብእሲት የሴትዮዋን ስም ንገሩኝ ማለት ነው። ቀጥታ ትርጉሙ ንግሩኒ ተናጋሪው አነ የምለው ሊሆን ይችላል። የሚጠይቀው ግን ብዙ ሰዎችን ነው። ብዙ ሰዎችን ያንዲትን ሴት ስም እንዲነግሩት ነው የሚጠይቀው ማለት ነው። አንድ የግዕዝ ስነ ጽሑፍ ፖስት አድርጌላችሁ ነበረ። በዚያ ላይ ነው ያለው ይሄ አረፍተ ነገር ንግሩኒ ስማ ለብእሲት አውደ ጥናት የምትባል ሴት የሚል አንድ ታሪክ በግዕዝ አስተላልፍ የነበረ ከዚያ ላይ የሚገኝ አረፍተ ነገር ነው ማለት ነው። መልሳችን የሴትዮዋን ስም ወይም ስሟን ንገሩኝ ማለት ነው። ጥያቄ 23 ማንኛውም እርባ ግስ መነሻው ምን አይነት የግዕዝ ትርጉም ነው? ይቅርታ ማንኛውም እርባ ግስ መነሻው ምን አይነት የጊዜ ትርጉም ነው የሚለው። ማንኛውም እርባ ግስ፣ እርባ ግስ ማለት የሚረባ ግስ ማለት ነው፣ የሚተነተን። ለምሳሌ ቀደሰ እርባ ግስ ይባላል። ለምን? ቀደሰ ይቀድስ፣ ይቀድስ ቀድሶ፣ ቀድሶት ቀዳሲያን፣ ቀዳሲት፣ መቅደስ፣ ቅዱስ፣ ቅድስት እያለ ቅድስተ ቅዱሳን እንደዚህ ስለሚበዛ እርባ ግስ ይባላል። ስለዚህ የማንኛውም እርባ ግስ መነሻው ምን አይነት የጊዜ ትርጉም ነው የሚለው ሐላፊ ነው። ማንኛውም በግዕዝ ቋንቋ መሰረታዊ ግስ በሐላፊ አንቀጽ ነው የሚጀምረው ማለት ነው። ጥያቄ 24 ይብል አብድ በልቡ አልቦ እግዚአብሔር ምን ማለት ነው? ይሄ ማለት
በመዝሙረ ዳዊት ውስጥ የሚገኘው ይብል አብድ በልቡ አልወ እግዚአብሔር። ይብል ማለት ይላል ወይም አለ ማለት ነው። አብድ ማለት ሰነፍ ማለት ነው። ሰነፍ ማለት ነው። በልቡ አልወ እግዚአብሔር። በመጽሐፍ ቅዱስ አባባል ሰነፍ ማለት እምነት የጎደለው ማለት ነው ባጭሩ። ስለዚህ መጽሐፍ ቅዱስ ምን ማለት ነው የፈለገው? ይብል አብድ በልቡ አልወ እግዚአብሔር፣ ሰነፍ ሰው በልቡ እግዚአብሔር የለም ይላል። ምክንያቱም አንድ ሰው እግዚአብሔር ማሰቢያ አእምሮ፣ መመልከቻ አይን፣ መስሪያ እጅ፣ መራመጃ እግር ከሰጠን በኋላ እግዚአብሔር በሰጠን መሳሪያዎች እየተጠቀምን ነው እግዚአብሔርን መጠየቅ ያለብን። እጃችን አጣምረን ቁጭ ብለን ግን አንድ ነገር እንዲሰጠን የምንጠይቅ ከሆነ እግዚአብሔርም አይሰጠንም፣ እኛም ትክክለኛ ጥያቄ አይደለም የምንጠይቀው ማለት ነው። ስለዚህ ሰነፍ ሰው እጁን አጣምሮ ቁጭ ይላል። ተአምር ተፈጥሮ ከሰማይ ገንዘብ እንዲዘንብለት ወይም ህይወቱ እንዲሳካ ይጠብቃል። ያ ነገር ሳይሆን ሲቀር አይ እግዚአብሔር እኮ የለም አይሰማኝም ይላል ለማለት ነው። ስለዚህ እየሰራን እየደከምን እግዚአብሔር በሰጠን ሁሉ እየተጠቀምን ነው እግዚአብሔርን የምንጠይቀው የሚለውን መልእክት ለማስተላለፍ ነው እዚህ ላይ ያለው። ለጥያቄያችን መልስ ግን ሰነፍ በልቡ እግዚአብሔር የለም ይላል ማለት ነው። ትርጉሙን ብቻ ነው የተጠየቅነው። ጥያቄ 25 በአውደ ጥናት የትምህርት ማዕከል ተገኝተው ስለ ግዕዝና ቅኔ ሰፊ ማብራሪያ የሰጡት የቤተ ክርስቲያናችን ምሁር ማን ይባላሉ? ከቻሉ ለቀረበላቸው ቃለ መጠይቅ የሰጡትን መልስ ጠቅለል አድርገው በአምስት ወይም ከዚያ በታች በሆኑ አረፍተ ነገሮች ይግለጹት ነው የሚለው። ባጭሩ መልሱ መጋቤ ሐዲስ እሸቱ አለማየሁ የቅዱስ ጳውሎስ መንፈሳዊ ኮሌጅ የመጽሐፍ ትርጓሜ መምህር ናቸው። ኢንተርቪው ያደረጓቸው እኔ እስከሆንኩ ድረስ፣ ጥያቄውን የሚያወጣሁት እኔ እስከሆንኩ ድረስ የተናገሩትን ባጭሩ ባስቀምጥ ለእናንተ ምንም አስፈላጊ አይደለም። ስለዚህ እናንተ እንደገና መጽሐፍም ትችላላችሁ፣ ያልሞከራችሁ ሰዎችም መሞከር ትችላላችሁ ማለት ነው። የቀረ ያው እዚያው ላይም ተቀምጧል መልሱ። ለሚከተሉት አምስት ጥያቄዎች እውነት ሐሰት በማለት ይመልሱ ይላል። ለጥያቄ 26 ማለት ነው። 26 እና 27 ቸዋሊ ለሚከተሉት አምስት ጥያቄዎች ነው የሚለው። ይቅርታ፣ ለሚከተሉት አምስት ጥያቄዎች እውነት ሐሰት በማለት ይመልሱ። ጥያቄ 26 ዛቲ ጦማረ መልእክት ትብጻሕ ሀበ አርድእተ ልሳነ ግዕዝ። ዛቲ ጦማረ መልእክት ትብጻሕ ሀበ አርድእተ ልሳነ ግዕዝ። በዚህ አረፍተ ነገር ውስጥ የእያንዳንዱ ቃል የሥራ ድርሻ እንደሚከተለው ነው። ልብ አድርጉ እዚህ። ይሄ ለማንኛውም ቋንቋ ጥናት የሚጠቅመን ነው፣ ለአማርኛም፣ ለእንግሊዝኛም፣ ለትግርኛም፣ ለኦሮምኛም፣ ለማንኛውም ቋንቋ ጥናት ይጠቅመናል። ስለዚህ እያንዳንዱ አረፍተ ነገር፣ እያንዳንዱ ቃል የምንናገረው ሥራው ምን እንደሆነ ካወቅን የሥነ ጽሑፍ ሰዎች መሆን እንችላለን። የቀረ ግን ሥራውን የማናቅ ከሆነ አናቅም ማለት ነው። ለምሳሌ አሁን እያስተማርኩ ነው ብል አሁን የሚለው ጊዜን ይገልጣል ማለት ነው። በመደረግ ላይ ያለን ነገር የሚገልጥ አገባብ ነው። አሁን እያስተማርኩ ነው። እያስተማርኩ ነው የሚለው ደግሞ ማሰሪያ አንቀጽ ነው። የአረፍተ ነገሩ ባለቤት ደግሞ እኔ ነኝ። እኔ አሁን እያስተማርኩ ነው። ሌላ ምሳዬን በላሁ። ለምሳሌ በትክክለኛ አገባብ ምሳ በላሁ አይባልም። ምሳ በላሁ አይባልም። ምክንያቱም ምሳ ዳይሬክት ኦብጀክት ነው መሆን ያለበት፣ ተሳቢ ነው። የበላሁ ለሚለው ተሳቢ እስከሆነ ድረስ ምሳዬን ን የሚል ቃል ያስፈልገዋል። ስለዚህ ምሳዬን በላሁ ብል እኔ ማለት ነው። አነ በላይኩ ምሳህየ ብል ምን ማለት ነው? እኔ የአረፍተ ነገሩ ባለቤት ነኝ። በላይኩ የሚለው ማሰሪያ አንቀጽ ነው። ምሳህ የሚለው ወይም ምሳዬን የሚለው የበልአ ወይም የበላሁ ለሚለው ተሳቢ ነው፣ ቀጥተኛ ተሳቢ ይባላል። ስለዚህ ማንኛውም አነጋገር ድርሻ አለው፣ የስራ ድርሻ አለው። ያን ካወቅን በአይምሯችን የሚመላለሰውን ነገር ሁሉ በስነ ጽሁፍ ማስቀመጥ እንችላለን። በመሆኑም ይሄ ጥያቄ 26 የሚነግረን ያ ነው። ዛቲ ጦማረ መልእክት ትብጻ ሀበ አርድእተ ልሳነ ግዕዝ። በዚህ አረፍተ ነገር ውስጥ የእያንዳንዱ ቃል የስራ ድርሻ እንደሚከተለው ነው ይላል። ስለዚህ ዛቲ የጦማር ቅጽል፣ ጦማር የአረፍተ ነገሩ ባለቤት፣ መልእክት የጦማር ዘርፍ፣
تبصح معسري أنكس هذا نوس الجباب وده معلتنا عرديت ويا معرديته الجباب يودك أبتي بالال لسان يا عرديت زرف جئز يا لسان زرف ملسو أوناتنا إياك ها سبات عمت على أقربكو لك إسعات ومعي داي إديك حافظ فكرك يزي عرفت نجر يا أماري نعترقو منا يإيان دان دوكال يسرع درشا يميكتلون يمسلع إسعات النوهان أقرب بيالها اللهن إجيهن ودو وددكو ويم ودو مردكو أسقبا وينم تشمر معلتنا يهي مسالي ويم سيراك لأينو يالو من معلتنا إسعات النوهان أقرب كله ودو وددكو إجيهن تشمر يكزيابي ركال ይህንን ሲል ምን ማለት ነው? መጽሐፍ ቅዱስ ወይም እግዚአብሔር የሚጠቅመንን ነገር ይነግረናል የሚጠቅመንን ነገር የማወቅ ችሎታ እንዲኖረን ጥበብን ሰጥቶናል ማወቂያ ማለት ነው። ከዚያ ውጪ ግን እኛ የምንፈልገውን ሳይሆን እሱ የሚፈልገውን በግድ በተጽዕኖ እንድንሰራ አያደርገን ራሳችን የመመረጥ ነጻነት አለን ማለት ነው። ውሃ ያጸዳሃል ብትጠጣው ያረካሃል ብትታጠብበት ያነጻሃል እሳት ያቃጥልሃል በርግጥ ባግባው ከተጠቀመነው እሳትም ሊጠቅመን ይችላል ያቃጥልሃል ስለዚህ እሳትና ውሃ በጎንና በጎን ቢቀመጡ እጃችን ወደ የትኛው ውስጥ መጨመር እንዳለብን የማወቅ ችሎታ ስላለን አቅርቤላችኋለሁ ምረጡ ነው የሚለን ይሄ ጽድቅና ኃጢአት ወይ መልካም ስራና መጥፎ ስራ ማለት ነው ለማነጻጸር ነው እኛ ግን ምን ማራው አሁን ግዕዝ ነው ወደዚያ ጠለቅ ብለን አንገባም እሳትና ውሃን አቅርቤልሃለሁና እጅህን ወደ ወደድከው ወደ መረጥከው አስገባ ወይም ጨምር ማለት ነው ትርጉሙ አቅረብኩ ያገባ ባለቤት ወይም አገባ ይወደቀበት ለአንተ ማለት ሲሆን ዝርዝር ይባላል አንተ ለሚለው ይዘረዘራል ማለት ነው እሳት ያቅረብኩ ተሳቢ ወ አጫፋሪ እሳትና ውሃን የሚያጫፍር የሚያያዝ ማለት ነው ውሃ በ ወተጫፍሮ ያቀረብኩ ተሳቢ ነው በወተያይዞ ለአቀረብኩ ይሳባል ማለት ነው ደይ ማለት ደግሞ ማሰሪያ አንቀጽ ነው እዲየከ ማለት እጅህን ማለት ነው የደይ ተሳቢ ነው ሀበ ኑስ አገባብ ነው ዘ አብይ አገባብ ሲሆን ፈቀድከ የሚለው ግስ እንዳያስር ይጠብቀዋል ይሄን ቅድም ለማስረዳት ሞክሬ ያለው ከበድ ስለሚል ለወደፊቱ በሰፊው መጀመሪያ እንማራዋለን ፈቀደ አገባብ ወይም ዘ የወደቀበት ወይም ባለቤት ማለት ነው መጀመሪያ ላይ አቀረብኩ ያገባብ ባለቤት አገባብ የወደቀበት ማለት ስንተረጉመው አሁን አቀረብኩ አንቀጽ ነው እሳትና ውሃን አቅርቤልሃለሁና ስለሚል አምጣነ የሚለው አገባብ ነው ስለዚህ አምጣነ የወደቀበት ማለት ነው በሌላ አባባል አቀረብኩ እንዳያስር አምጣነ ይጠብቀዋል አምጣነ የሚለው አገባብ አቀረብኩ አቀረብኩልህ ብሎ እንዳያስር አቅርቤልሃለሁና በማለት እንዳያስር ጠብቆታል አሁን ይሄ በእናንተ ደረጃ የሚከብድ ስለሆነ እንዲሁ ብቻ በመጠኑ ትንሽ ገብቷችሁ ካለፈ ችግር የለውም እና መልሱ እውነት ነው ጥያቄ 28 99 ሴቶችና አንድ ወንድ በድምሩ 100 ሰዎች በአንድ አዳራሽ ተሰብስበዋል እርሶ በዚህ ጉባኤ ላይ ከጠዋቱ 4 ሰዓት አካባቢ ወይም በአገራችን አቆጣጥር ማለት ነው በግዕዝ ቋንቋ ንግግር እንዲያደርጉ ስለተጋበዙ በታዳሚዎቹ ፊት ለፊት ቆመው እፎ ሀደርክን አሃቴ ወእሁየ በማለት መጀመር ይጠበቅበታል ይላል እፎ ሀደርክን አሃቴ ወእሁየ በማለት መጀመር ይጠበቅበታል እፎ ሀደርክን ማለት ለሴቶች ነው እንደምን አደራችሁ እሁየ ደግሞ አንድ ወንድ ነው 99 ሴቶች ስላሉ እፎ ሀደርክን እንደምን አደራችሁ ሴቶች አንድ ወንድ ስላለ እንደምን አደርክ ወንድሜ ለማለት ሴቶች እህቶችና ወንድሜ እንደምን አደራችሁ ብለው ይጀምራሉ ነው የሚለው መልሱ ሐሰት ነው ምክንያቱም በግዕዝ ቋንቋ ብዙ ሴቶች ቢኖሩም አንድ ወንድ በመካከል ካለ በአንድ አንቀጽ ነው የሚጠራው እፎሃ ደርክሙ ይሆናል ማለት ነው ልብ አድርጉ በግዕዝ ቋንቋ አንቱታ የለም በግዕዝ ቋንቋ
99 ሴት ወይም 999 ሴቶች እና አንድ ወንድ አንድ ላይ ቢቀመጡ በወንድ አንቀጽ ይጠራሉ። እሺ ጥያቄ 29 ቤተክርስቲያን ቅድስት ይእቲ በሚለው አረፍተ ነገር ውስጥ የሚከተሉት ትክክለኛ ናቸው ይላል። ቤተክርስቲያን ቅድስት ይእቲ ቤተክርስቲያን የተቀደሰች ናት ወይም ንጹህ ናት ቅድስት ናት ማለት ነው። ቤት ወይም ቤተ የአረፍተ ነገሩ ባለቤት፣ ክርስቲያን የቤት ዘርፍ፣ ቅድስት የቤት ቅጽል፣ ይእቲ ማሰሪያ አንቀጽ። መልሱ እውነት ነው። ጥያቄ 30 እለትነብሩ ተንስኡ በዚህ አረፍተ ነገር ውስጥ ትእዛዝ የሚሰጠው በተውላጠ ስም ሲቀመጥ አነ ወይም ንህነ፣ ትእዛዝ የሚቀበሉት ደግሞ አንትሙ የሚባሉት ናቸው። ማለትም አንደኛ መደብ እና ሁለተኛ መደብ። እለትነብሩ ተንሱ የሚለው አንድ ዲያቆን ነው፣ በቅዳሴ ጊዜ የሚባል ነው። ይህንን የሚናገረው ይህ አዋጅ ነው። እለትነብሩ ተንሱ የተቀመጣችሁ ተነሱ ማለት ነው። እና የተቀመጣችሁ ከመቀመጫችሁ ተነሱ ማለት አይደለም። በነገራችን ላይ በደንብ ተዘጋጁ ለመስማት ለጸሎት። ልቡናችሁ የተኛ ልቡናችሁ የተቀመጠ ንቁ ለማለት ነው። ግን የተቀመጡም ቢነሱ ምንም ችግር የለውም። ትክክለኛ ምስጢራዊ ትርጉሙ ግን ያ ማለት ነው። እና ከመቀመጫ መነሳት ቢሆን ለቅዳሴው ከመቀመጫ ተነስቶ የቻለ ሰው ተነስቶ ቢጸልይ ችግር የለውም። ያልቻለ ሰው ግን ተቀምጦ መጸለይ ስለሚችል ይሄ ማለት ትዕዛዙ የዚህ አይነት ትርጉም አለው ማለት ነው። በመሆኑም ማንኛውም በቤተ ክርስቲያን በቅዳሴ ጊዜ በዲያቆኑ አንደበት የሚተላለፈው አነ ከሚለው ተውላጠ ስም ነው። የሚተላለፈው ደግሞ አንትሙ ለሚሉት ማለት ወይም ለሁለተኛ መደብ ነው። ባጭሩ ለሁለተኛ መደብ ማለት አንተ፣ አንቲ፣ አንትሙ ለሚለው። መልሱ እውነት ነው። ጥያቄ 31 ይህ ጥያቄ የመጨረሻው ጥያቄ ነው። ከአውደ ጥናት ለእናንተ ወይም ለግዕዝ ተማሪዎች ደብዳቤ መላክ ቢያስፈልግ ከፖስታው ጀርባ የሚከተሉት ይጻፋሉ። እምነ እምነ ወይም እምነ ማለት በግዕዝ ከ ማለት ነው። በእንግሊዝኛ ፍሮም የሚለው ነው። አውደ ጥናት ከአውደ ጥናት ብለናል። ስም ተቀምጧል። አድሬስ ማን ነው አድራሻ አለ። ከዚያ ዳሞት ጂኤም ይላል 666666 ይህን ቁጥሩን ልቀይርላችሁ መሰለኝ። የዘመኑ ፍጻሜ የደረሰበት ጊዜ ነው። እንዲያውም አጋጣሚ ሆኖ 666 ሆነ። እንግዲህ አውቀን አይደለም ያደረግ ነው። ዞሮ ዞሮ ዘመኑ እንደው እየደረሰ ነው። ምን ችግር አለው? እሺ አራት አራት ላርግላችሁ ተቀምጧል። ከዚያ በኋላ ለተቀባዩ ደግሞ ለ በግዕዝም በአማርኛም ለ ማለት ነው። ከዚያ አርዲተ ግዕዝ ለእናንተ ተጻፈ ማለት ነው። አድራሻውም ተቀምጧል ማለት ነው። መልሱ እውነት ይሆናል። እግዚአብሔር አምላክ ማስተዋሉን ያድለን። በደንብ ተከታተሉ፣ ጥያቄ ጠይቁ። መጨረሻ ላይ ማስታወቂያ አለ። መጀመሪያ ላይ ማድረግ ነበረብኝ። የግዕዝ ትምህርት አሁን 32 ላይ ደርሰናል። መጽሐፍ እንዲታተም የብዙዎቻችሁ ጥያቄ ነበረ። አሁን መጽሐፉ እየተዘጋጀ ነው። በመጽሐፉ ውስጥ ባለፈው ማስታወቂያ አውጥቼ ነበረ። 3 ጽሑፎችን በመጽሐፉ ውስጥ ማውጣት እፈልጋለሁ። ምን ማለት ነው? የአውደ ጥናትን ትምህርት በጠቅላላ የግዕዝን ትምህርት ከመጀመሪያ ጀምሮ እስካሁን የተከታተለ ሰው ስለ ትምህርት አሰጣጡና ስለ አውደ ጥናት የትምህርት አሰጣጥ ያለውን አድናቆትም ሆነ ወይንም ነቀፋ ትክክለኛውን ባጭሩ ትክክለኛውን ነገር ከዚህ በፊትም በሌላ ትምህርት ግዕዝ የተማረ ሰው በሌላ ፕሮግራም የተከታተለ አውደ ጥናትን የተከታተለ ሰው ስለ አውደ ጥናት የትምህርት አሰጣጥ ዘይቤ ወይም ስልት ያለውን አስተያየት ወይም ያላትን አስተያየት እያንዳንዳችሁ ትጽፋላችሁ። ትጽፉና ፖስት ታደርጋላችሁ። በኮሜንት ወይም በኢሜይል ልትልኩልኝ ትችላላችሁ። ከዚያ በኋላ 3 ሁነን የላካችሁትን እናያለን። ከላካችሁት ውስጥ አንደኛ የወጣው ከአንደኛ እስከ 3ኛ የወጣ ጽሑፍ ከስማችሁ ጋር በግዕዝ ቋንቋ ትምህርት የመማሪያ መጽሐፍ ውስጥ ታትሞ ይወጣል ማለት ነው። ስለዚህ ፍላጎት ያላችሁ በዚህ መወዳደር ትችላላችሁ። ውድድሩ ግን እናንተ ጥሩ ጥሩ ነገር ስለ አውደ ጥናት ስለ ጻፋችሁ አይደለም የምናስገባው ወይም የምናሳልፈው። የሚያልፈው በትክክለኛ የተጻፈ ሲሆን ነው። ለምሳሌ አውደ ጥናት የሚሰጠው የትምህርት ስልት በጣም በሌላ ቦታ የሌለ ጥሩ ነው ብሎ ቢጽፍ አሁን ይሄ ምስጋና ነው። ነገር ግን ከሌላው የሚለይበትን ነጥብ ካልነገረን
ጥሩ ነው ያለበትን ነጥብ ወይም ያለችበትን ነጥብ ካልነገሩን ይሄ ሊያልፍ አይችልም። ስለዚህ ቅዱስ ቅዱስ ሳይሆን ወይም ምስጋና ምስጋና ሳይሆን በትክክለኛ የምናመሰግን ከሆነ የምናመሰግንበትን ነጥብ አንደኛ፣ ሁለተኛ በሌላው ያየነው እንደዚህ እንደዚህ ይሰጣል፣ በዚህ እንደዚህ ይሰጣል፣ ምክንያቱ ይሄ ነው፣ አይ ጥሩ ያልሆነበትን ምክንያት ይሄ ይሄ ነው ብላችሁ ካስቀመጣችሁ በዚህ አይነት መልኩ ነው ሊያልፍ የሚችለው። የማሳልፈው እኔ ብቻ አይደለሁም፣ ሌሎች ሁለት ሰዎች እንዲሳተፉ ከሊቃውንቱ እጠይቃለሁ። ምናልባት መጋቢ ሐዲስ ሴቱ ሊሳተፉ ይችላሉ። በዚህ እግዚአብሔር አምላክ ማስተዋሉን ያድለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።